በዚህ ኑሮ ውድነት መቼም ልጁን ቶሎ ከዳይፐር አላቆ ፖፖ ማስለመድ የማይፈልግ ሰው የለም። ሁላችንም ቶሎ ፖፖ ማስለመድ እንፈልጋለን። ይሄ ሁሉ ወላጅ ጥያቄ ነው። ለመሆኑ ለህፃናት ፖፖ ማስለመድ ያለብን ስንት አመታችን ነው? አንድ አመት ላይ ነው? አንድ አመት ተኩል ላይ ነው? ሁለት አመት ላይ ወይ ሶስት አመት ላይ ነው? ስናን ለማምዳችሁስ ምን አይነት ዘዴ እንጠቀም? ቶሎ እንዲለምዱልን ማድረግ እንችላቸው በጣም ቀላል የሆኑ አምስት ቴክኒኮች ነግራችኋለሁ። ከዛ በፊት ግን ህፃናት ለፖፖ ልምምድ ዝግጁ መሆናቸው ወይም ፖቲ ትሬኒንግ ዝግጁ መሆናቸው ማወቅ የምችልበት 6 ክራይቴሪያዎች አሉ። እነዚህ ነግራችኋለሁ። በመቀጠል ደግሞ ወሳኝ የሚባሉ 3 ግብዓቶች ነግራችኋለሁ። መጨረሻ ላይ ዘዴዎቹ ነግራችኋለሁ። አብራችሁን ቆዩ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለእናንተ ለወዳጆች በጣም ወሳኝ የሆኑ መረጃዎችን ሰኞ፣ ሮብና አርብ መሳሳት ላይ እየለቀቅን እንገኛለን። እያንዳንዱ ቪዲዮና መረጃ እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክት መጫን አትርሱ። የደውል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ ወደ እናንተ ላይ መጣ ይችላል። ማቀርብላችሁ ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። አብራችሁን ቆዩ። የህፃናት የፖፖ ልምምድ ጊዜውና ሰዓቱ እንደየሀገሩ፣ እንደ ልጁ ፍጥነት፣ እንደ ልጁ ባህሪና እንደየባህላችን ሊለያይ ይችላል። ለምሳሌ ወደ ክፍለ ሀገር ወጣ ብላችሁ እናቶቻችን ብትጠይቁ እንዴ ህፃንማ ገና ከተቀመጠ ጀምሮ እግሬ ላስቀምጬ ነው ማስለመድ ያለብኝ ብለው ይነግሯችሁ ይችላሉ። ስለዚህ እግራቸው ወይም ታፋቸው መካከል ያስቀምጧቸውና ሁልጊዜ ጠዋትና ማታ ወይም ከምግብ በኋላ ቁጭ እያረጓቸው ካካ እንዲሉ ያበረታቷቸዋል። ደግሞ የሚገርማችሁ ብዙዎቹ አንድ አመት ከምናምን ላይ ፖፖ ይለምዳሉ ወይንም በራሳቸው መጸዳዳት ይጀምራሉ። አንዳንድ ጊዜ ቀድመ ስንጀምር አንዳንዱ ቀድሞ ቶሎ ማቹር ሊያደርግ ይችላል፣ አንዳንዱ ደግሞ ሊቆይበትም ይችላል። ስለዚህ ዝግጁ መሆናቸውን በምን ማወቅ እንችላለን? አንደኛ ማወቅ የምንችለው እድሜ ነው። እድሜያቸው ቢያንስ ሳይንሱ የሚመክረው 1 ዓመት ከ6 ወር መሙላት አለበት። 1 ዓመት ከ6 ወር ከሞሉ በኋላ ሌሎች ግብዓቶች ስለሚሟሉ በቀላሉ ፖፖ ሊለምዱልን ይችላሉ። ሁለተኛ ዝግጁ መሆናቸው የምናውቅበት ነገር ደግሞ ህፃናት በራሳቸው ቆሞ ሱሪያቸውን ከንፍ ወይም ዝቅ ማድረግ ከጀመሩ ወይም ዳይፐራቸውን በራሳቸው ለመፍታት ከሞከሩ የግሮስ ሞተር እና ፋይን ሞተር ዴቨሎፕመንታቸው ወይንም የጡንቻ እድገታቸው የተሻለ ደረጃ እንደደረሰ እናውቃለን። ሶስተኛ በቀን ውስጥ ቢያንስ ለ2 ሰዓት ዳይፐራቸው ደረቅ ሆኖ የሚቆይ ከሆነ ለዛ ዝግጁ መሆናቸው ይነግረናል። አራተኛው ደግሞ ቢያንስ በምልክት ወይም በቋንቋ ካካቸው እንደመጣ ሽንታቸው እንደመጣ የሆነ ምልክት መስጠት የሚችሉ ከሆነ በጣም ጥሩ ነው። ለምን? እነዚህ ምልክቶች ስናይ ቶሎ ፖፖ መስጠት ስለምንችል ስለምንጠቁማቸው ማለት ነው። አምስተኛ ደግሞ ትዕዛዝ ማክበር ወይም መቀበል ከጀመሩ። ትዕዛዝ አንድ ልጅ ማክበር ካልጀመረ ስሙን የማያውቅ ከሆነ ቢያንስ ቀላል የሆነ ለምሳሌ ተቀመጥ፣ ቁጭ በል እንደዚህ የሚሉት ነገሮች የማያከብር ከሆነ ይህ ነገር ለማለማመድ በጣም ከባድ ነው የሚሆነው። ለምሳሌ የ2 ዓመት ልጅ 2 ስቴፕ ያለው ኮማንድ እንዲቀበል እንጠብቃለን። ለምሳሌ ሂድና ጫማህን አንጣ፣ ሂድና ፖፖ አምጣ የሚለው ነገር ሲመራ ቀጥታ ያን ትዕዛዝ ማክበር መቻል አለበት። ይህን ትዕዛዝ ካላከበረ ችግር አለ ማለት ነው። ስለዚህ ችግሩ ምን ሊሆን ይችላል? ለምሳሌ ትዕዛዝ የማይቀበሉ ከሆነ፣ የማይናገሩ ከሆነ፣ ለነገሮች ትኩረት የማይሰጡ ከሆነ ምናልባት ቋንቋ እድገታቸው በጣም ዘግይቶ ሊሆን ይችላል። ስለዚህ ለምሳሌ በአቨሬጅ 2 ዓመት ያለ ልጅ ከ30-50 ቃላት መናገር አለበት። እነዚህ ቃላቶች የማይናገር አንደርስታንድ የማያረግ ከሆነና በጣም የሚዘገይ ከሆነ የጤና ባለሙያ ማማከር አለባችሁ። ስለዚህ ህፃናት ቶሎ አፋቸው የማይፈቱበት ወይም ደግሞ ትዕዛዝ የማያከብሩበት ወይም ከኛ ጋር አብረው የማይጫወቱበት ምክንያት ምን ሊሆን ይችላል? የመጀመሪያው ቨርቹዋል ኦቲዝም አሁን በተለይ በከተማም ዩሮፕ ላይ አሜሪካ ላይ እንደ ወረርሽኝ ያለ ነገር አለ። ይህም ቨርቹዋል ኦቲዝም ይባላል። ይህ ረጅም ሰዓት ቲቪ እና ሞባይል ላይ በማየታቸው ምክንያት ህፃናት ቋንቋቸው፣ ንግግራቸው፣ ባህሪያቸው በሙሉ እየተበላሽ ይሄዳል። ያ ማለት ኮግኒቲቭ ዴቨሎፕመንታቸው ይቀንሳል፣ ላንጉጅ ዴቨሎፕመንታቸው ይቀንሳል፣ ሶሻል ኤን ኢሞሽናል ዴቨሎፕመንታቸው በጣም ይቀንሳል። ስለዚህ በጣም ስሜታዊ ይሆናሉ፣ ኃይለኛ ይሆናሉ፣ ትዕዛዝ ማክበር አይፈልጉም፣ ቋንቋቸው በጣም ይዘገያል። ስለዚህ እነዚህ አይነት ምልክቶች ካሉ በአፋጣኝ የጤና ባለሙያ ማማከር ተገቢ ነው። ወንድ ልጅ ነው፣ ቀስ ብሎን አፉን የሚፈታው ችግር የለውም ብሎ መዘናጋት በኋላ ዋጋ ያስከፍለናል። ስለዚህ 2 ዓመት ላይ እነዚህ ያልኳችሁ ነገሮች የማያደርጉ ከሆነ ችግር አለ ማለት ነው። በነገራችን ላይ የእርስዎም ልጅ ቋንቋ በጣም የሚዘገይ ከሆነ ወይም ለየት ያለ ባህሪ የሚያሳይ ከሆነ ኦቲዝም ጋር የተገናኘ የሚመስል ምልክት ካሳየ ከታች ባሉ ስልኮች ደውላችሁ ቀጠሮ አስይዛችሁ መምጣትና ማሳከም ትችላላችሁ። ራሱን የቻለ ሕክምናና ምርመራ አለው። ስለዚህ በአፋጣኝ ጤና ባለሙያ ብታማክሩ መክራችኋል። ስድስተኛ ዝግጁ መሆኑን ማወቅ የምንችልበት ነገር ደግሞ አንድ ልጅ ንጹህና ቆሻሻ የሆነ ነገር መረዳት ወይም መለየት መቻል አለበት። ለምሳሌ ካካ ቆሻሻ ስትሉት የሚያውቅ የሚለይ ከሆነ ሰገራው ሲወጣ ቆሻሻ ነገር እንደሆነ ወይም ካካ እንደሆነ አንደርስታንድ ካደረገ ቦታ መለየት ይጀምራል፣ ፖፖ ላይ መጠቀም ይጀምራል ወይም ሽንት ቤት ላይ መጠቀም ይጀምራል ማለት ነው። ስለዚህ እነዚህ ክራይቴሪያዎች ከተሟሉ ቢያንስ እነዚህ ሁሉም 6ቱን ባይሟሉ እንኳን ቢያንስ 4ቱ የሚያሟላ ልጅ ከሆነ ፖፖ ለማስለመድ መሞከር እንችላለን ማለት ነው። ፖፖ ለማስለመድ የሚያስፈልጉን 3 ግብዓቶች አሉ። የመጀመሪያውና ዋናው ግብዓት እንደሆነ ታውቃላችሁ፣ ትዕግስት።
በጣም ትግስት የሚፈታተን ነገር ነውና ቀስ ብለን ነው ማስለመድ ያለብን። በጣም ቶሎ እንዲለምዱልን ስንጫናቸው ለምሳሌ የተቆጣን ፖፖላይም እናስቀምጣቸው ከሆነ አይሰራም። ነገሮችን ስቴፕ ሳንከተል አንዱን ካንዱ አስቀድመን ምናረግ ከሆነ ህፃናት ያን ፖፖ ይጣሉት ወይም ገና ሳይዩት መጮህ ይጀምራሉ። ስለዚህ በጣም ትግስት ይፈልጋልና የመጀመሪያው ግባት ከእናንተ የሚያስፈልገው ትግስት ነው። ሁለተኛ ደግሞ ለነሱ የሚመቻቸው ፖፖ ወይንም ደግሞ ሽንት ቤት ሲንክ ላይ የሚቀመጥ ነገር ማዘጋጀት ከለርፉል የሆነ ለነሱ የሚመቻቸው የማይገረብጣቸው ማለት ነው። ሶስተኛ የሚያስፈልገው ግባት ደግሞ ሰፋ ያለ ትሬኒንግ ፓንት። ሰፋ ያለ ኢነሴንስ በጣም ውልቅ የሚል ሳይሆን ቢያንስ ካካና ሰገራን ወይም ሽንትን የሚቆጣጠር ሆኖ ሆኖም ግን ልክ ካካ ሲሉ ያ እርጥበቱ ቆዳቸው እንዲያርፍ መሆን አለበት። ለምሳሌ ልክ አንድ ልጅ ካካ ሲል እርጥበቱ ፊልም ያደርግ ከሆነ ኮንፈርት የሚነሳው ከሆነ ወይም ምቾት የሚነሳው ከሆነ ያ ነገር ለሱ እንደ አለርት ሆኖ ያገለግላል። ይህ ነገር ትክክል እንዳልሆነና ልክ እዛ ላይ ካካ ሲል እናውልቅለትና ወደ ፖፖ እየጣልነው ካካውን ካካ እዚ ነው ካካ እዚ ያላችሁ ሁልጊዜ ማስለመድ ይኖርባችኋል ማለት ነው። ስለዚህ ትሬኒንግ ፓንት በጣም ወሳኝ ነው። ይሄ ደግሞ አንደኛ በየቦታው እንዳንጠባጥቡት ሰገራቸውን ሽንታቸውን በየቦታው እንዳይሸኑ ይረዳቸዋል። ግን at the same time ለልጆቹ ደግሞ እንደ አለርም ሆኖ ያገለግላቸዋል ማለት ነው። ስለዚህ ልምምዱን እንዴት እንጀምር? አምስት ፖይንቶችን ልንገራችሁ። አንደኛ ጧት ጧት ወይም ምሳ ሰዓት ወይም ከምግብ በኋላ ቢያንስ ከ3 እስከ 5 ደቂቃ ፖፖ ላይ ወይ ሽንት ቤት ላይ ማስቀመጥ። ይህንንም በቀኑስ ቢያንስ በየ3 ሰዓቱ ወይም በየ4 ሰዓቱ ብታረጉላቸው ጥሩ ነው የሚሆነው። በተለይ ከምግብ በኋላ ሲሆን ካካቸው የመጣት ድሉ ከፍ ያለ ስለሆነ አራቹ ቁጭ ብላቹ ያላቹ ካካ መጣ ያላቹ እየጠየቃቹ ማበረታታት ተገቢ ነው የሚሆነው። አሁንም ምደገመው ነገር ምንድነው? ይሄን ስናደርግ በፍጹም በግዴታ መሆን የለበትም። አመቺ ሆነ ሽንት ቤት ስታስቀምጣቹ በቃ ፈን ሆነ የደስታ ዘና ብሎ የሚቀመጥበት እንጂ በቁጣ ወይም በግድ የሚቀመጥበት ቦታ መሆን የለበትም። አለበለዚያ ገና ፖፖን ሲያዩ እያሉ ማልቀስ የሚጀምሩትና ይህን ጥንቃቄ አድርጉ። ስታስቀምጧቸው ቢያንስ 5 ደቂቃ ከ10 ደቂቃ በላይ እንዲቀመጡ አጠብቁ። ምክንያቱም እየሰለቻቸው ይሄዳል። በ5 እስከ 10 ደቂቃ ባለው ካካ ካላሉ ሞስ ላይክሊ ካካም የለባቸው ሽንትም የለባቸው ማለት ነው። አንሷቸው ወደ ጨዋታቸው ይመለሱ። ከዛ ቆይታችሁ ደግሞ ከ3 ሰዓት በኋላ ድጋሚ መሞከር ይቻላል። ሁለተኛ ስቴፕ ሽንትና ካካን በሚገባቸው ቋንቋ ማስተማር። ለምሳሌ የሚገባቸው ቋንቋ ለሽንት ሽ ሊሆን ይችላል ወይም ሽንትን ፒሽ አድርገው ይያላችሁ ማሳየት ሊሆን ይችላል። ካካን ደግሞ እበል ይያላችሁ እንደማማጥ አይነት ምልክት እያሳያችሁ ማስለመድ። ከተቻለ ደግሞ ተመሳሳይ ጾታ ልጆች ቤት ውስጥ ካሉ ከነሱ ጋር ያስቀመጡ ማስተማር ማሳየት ተገቢ ነው። ለሴቶች ከእህቶቻቸው ጋር ለወንዶች ከአባቶቻቸው ወይም ከወንድሞቻቸው ጋር ሽንት ቤት ያስገቡ ሽንት ቆሞ መሽናት እንዳለበት ማሳየት ማስተማር ተገቢ ነው የሚሆነው። ሶስተኛው ምነግራችሁ ስቴፕ ደግሞ በዚህ እድሜ ላይ ልክ ትሬኒንግ ከጀመራችሁ ጀምሮ ያለ ዳይፐር ነው መንቀሳቀስ ያለባችሁ። ፓንት መጠቀም ይችላሉ። አንዳንዴ በቀሚስም ዝም ብሎ በቀሚስም መጫወት ይችላሉ። ይህ ግን ያው አልፎ አልፎ አክሲደንት ሊፈጠር ይችላል። ያ ማለት ሊያንጠባጥቡት ይችላሉ መንገድ ላይ ምናምን። እሱን ያው የሚጠበቅ ነው። ታገሱት። ቢያንስ ለሁለት ሳምንት ለሶስት ሳምንት እነዚህ አይነት አክሲደንቶች ይፈጠራሉ። የጨዋታችሁ ማስደንገጥ የለባችሁም ልጆቻችሁን። አራተኛው ነገር ደግሞ በደም ሽንት እንዲመጣላችሁ በደም ካካ እንዲላችሁ በደም መመገብ በደም ማጠጣት ተገቢ ነው። ሽንታቸው እንዲመጣው ያው ውሃ መጠጣት አለባችሁ። ካካቸው እንዲመጣ ደግሞ በደም መመገብ አለባችሁ። ስለዚህ አትክልትና ፍራፍሬዎችን መመገብ ተገቢ ነው የሚሆነው። አምስተኛና ወሳኝ ነገር ደግሞ ፖፖ ሲጠቀሙ ሽንታቸውን ወይም ካካቸውን በትክክል እዛ ላይ ሲጸዳዱ መሸለም ተገቢ ነው። ይህ ፖዚቲቭ ሪኢንፎርስመንት ይባላል። በጣም ወሳኝ የሆነ ቴክኒክ ነው። ይህን ነገር ምናደርግ ከሆነ ጥሩ ባህሪ ሲናሳይ ሁልጊዜ መሸለም፣ መጥፎ ባህሪ ሲያሳዩን ደግሞ ኢግኖር ማድረግ ለልጆች ባህሪ ማስተካከል በጣም ወሳኝ የሆነ ስቴፕ ነው። ይህ ፖዚቲቭ ሪኢንፎርስመንት ይባላል። ሶ እነዚህ 5ቱን ፖይንቶች ተግባራዊ ያድርጉ። በጣም ወሳኝ መሰረታዊ ዘዴዎች ናቸው። በነገራችን ላይ ወንዶች በተፈጥሮ ከሴቶች ትንሽ ዘግየት ብሎ ነው የሚለምዱት እና ትንሽ ቢዘገዩባችሁ ብዙ አትደናገጡ። ተፈጥሯዊ ነገር ነው። ብዙ ጊዜ የሚያጋጥምን ወላጆች የሚሰሯቸው ስህተቶች አሉ ፖፖ ሲያስለምዱ። አንደኛ በጣም እርሊ መጀመር፣ ሁለተኛ በጣም ማስገደድ፣ ሶስተኛ አክሲደንቶች ሲፈጠሩ ወይም ሽንት ወይም ሰገራ ሲያመልጣቸው በጣም መቆጣት ማስደንገጥ ተገቢ አይደለም። አራተኛ ደግሞ ዳይፐር ሳይወልቁ ዝም ብሎ ፖፖ ላይ ማስቀመጥ ፖይንትለስ ነው። እነዚህ ስህተቶች አትስሯቸው። ከላይ ያሉትን 5 ቴክኒኮች ተጠቀሙ። መረጃውን ከወደዳችሁት ላይክ አድርጉ። እንዲሁም ለእናንተ ለወዳጆች እየሰራላችሁ ሌላ አይነት ቴክኒክ ካለ ኮሜንት አድርጉ። ሌላውም ወላጅ ከእናንተ ልምድ ይማራልና ጥያቄ ካላችሁም ኮሜንት አድርጉ፣ ልምዳችሁም ኮሜንት አድርጉልን። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። እንደዚህ መረጃዎች ማግኘት ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። መልካም ጊዜ።